ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ይሄ ከፕራይም ሚዲያ ተዘጋጅቶ በየሳምንቱ አንድ ጊዜ የሚቀርብላችሁ ስለ ኮሮና ቫይረስ አዳዲስ ነገሮችን የምናጋራበት ፕሮግራማችን ነው። እኔ ፕሮግራሙ አዘጋጅ መንግስቱ ተሰፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ተመልካቾች ዛሬም ደግሞ እንደ ተለመደው የተለያዩ መረጃዎችን አዳዲስ የተገኙ ነገሮችን ይዤ መጥቻለሁ። በመጀመሪያው ለመጀመር ኮሮና ቫይረስ ሰዎችን ከያዘ በኋላ በየበነሱ ውስጥ የሚፈጠረው ኮሮና ቫይረስን ለመዋጋት በሰውነታቸው ውስጥ የሚመረተው አንቲቦዲ የሚባለው ማለት ነው ለስድስት ወር ያህል ሰዎችን ከዛ በሽታ ሊከላከል እንደሚችል ልክ እንደ ክትባት ማለት ነው በአዲስ የወጣ አንድ መረጃ አመላክቷል። ያም ማለት ምንድነው? አንድ ሰው በኮሮና ቫይረስ ሲያዝ በሰውነት ውስጥ የሚመረቱ አንቲቦዲ የሚባሉ ቫይረሱን ለመዋጋት የሚያገለግሉ በሰውነታችን የሚመረቱ የሰውነት የበሽታ መከላከል አቅሞች አሉ ወይ ደግሞ ኬሚካሎች አሉ የሚመረቱ ነገሮች አሉ። እነዚህ አንቲቦዲዎች ለስድስት ወር ያህል አንድን ሰው ኮሮና ቫይረስን ከዛ በዛ ስትሬን ውስጥ ካለ ኮሮና ቫይረስ ሊከላከሉት እንደሚችሉ አዲስ መረጃ በዚህ ሳምንት ታትሞ ወጥቷል። ስለዚህ ይሄ ማለት እንግዲህ አንድ ሰው በኮሮና ቫይረስ ላለመያዝ እስከ 6 ወር ድረስ ሊቆይ ይችላል ማለት ነው። እንደገና በዛ በሽታ እንዳይያዝ ምክንያቱም በሰውነት ውስጥ የተመረተው አንቲቦዲ እስከዛ ድረስ ሰውየውን ከዛ በሽታ ስለሚከላከለው ማለት ነው። ያ ማለት እንግዲህ ቫክሲንም ወይ ደግሞ ክትባትም በዛው መልክ ነው የሚሰራው። አንድ ሰው ክትባት ከወሰደ በኋላ ምን ያህል ይቆያል የሚለው እስካሁን ድረስ የተገመተ ነገር ባይቀመጥም በአመታትም በወራትም ሊሆን ይችላል። ያ በዛው መልክ ሰውነታችንም በኮሮና ቫይረስ ከተያዘ በኋላ በዚሁ በሽታ እንዳያዝ ለስድስት ወር ያህል በሰውነት ውስጥ የተፈጠሩ ኬሚካሎች ቫይረሱን ሊዋጉ እንደሚችሉ ያሳያል ማለት ነው። ያ ማለት ማስክ እንዳናደርግ ንጽህናችንን እንዳንጠብቅ ወይ ደግሞ እጃችንን ታጥበን ከሰውነቱ ከሰዎች ደግሞ ርቀታችንን እንዳንጠብቅ የሚያደርገን ነገር ባይሆንም አንድ ሰው ግን በኮሮና ቫይረስ ከተያዘ በኋላ እስከ 6 ወር ድረስ በዛ ዝርያ ላይያዝ ይችላል የሚል አዲስ ሳይንሳዊ መረጃ ወጥቷል። ወደ ሁለተኛው መረጃ አልፋለሁ። ሁለተኛው መረጃ እንግዲህ ለረጅም ጊዜም ሲባል እንደነበረው ኮሮና ቫይረስ የተለያዩ ምልክቶችን ያሳያል። ከነዛ ምልክቶች እንግዲህ የሰውነት ሙቀት መጨመር፣ ራስ ህመም፣ ሳል፣ የደረት ላይ የሚሰማ ህመም፣ የመተንፈስ ችግር፣ አንዳንድ ጊዜ ደግሞ ጉሮሮ ላይ የመተመም ነገር ይታያል። እና አዲስ በዚህ ሳምንት የወጣ ነገር ምንድን ነው? አንድ የዩናይትድ ኪንግደም ውስጥ የሚኖር አንድ ሐኪም ለረጅም ጊዜ በዚህ የኮሮና ቫይረስ ፔሽንቶችን ሲያክም የነበረ አንድ በተደጋጋሚ ሲያጋጥመው የነበረው ነገር አለ። ያ ነገር ምንድን ነው? በሰዎቹ አፍ ውስጥ ወይ ደግሞ በኮሮና ቫይረስ በተያዙ ሰዎች በነዛ በሽተኞች አፍ ውስጥ ምላሳቸው ወይ ያብጣል ወይ ደግሞ ይቆስላል የሚል ነው። እና ስለዚህ ይሄ ምልክት ሊሆን ይችላል። ብዙ ምልክቶች አሉ። ወገብ ህመም፣ አንዳንድ ሰዎችን ማስመለስ፣ አንዳንድ ሰዎች ደግሞ ተቅማጥ ማድረግ፣ ሆድ ህመም፣ በጣም የሰውነት በአጠቃላይ ህመም ቺል የሚባለው ማለት ነው እንዲሰማቸው የሚያደርጋቸው ነገር ይኖራል። በተጨማሪ ግን እነዚህ በሽተኞች በአንዳንድ በተወሰኑ ምናልባት እስከ 35 በመቶ የሚደርሱ ሰዎች በምላሳቸው ላይ ወይ የማበጥ ወይ ደግሞ የመቁሰል ምልክት ታይቶባቸዋል። እና ይሄም ኮሮና ቫይረስ ሊያስከትላቸው ከሚችላቸው ምልክቶች አንዱ ሊሆን ይችላል። እና ምናልባት ምክንያቱም እስከ 40 እስከ 30 እስከ 40 የሚደርሱ የኮሮና ቫይረስ በሽተኞች የተለመደውን የኮሮና ቫይረስ በሽታ ምልክት አሳዩ። የተለያዩ ነገሮችን ነው የሚያሳየው። እና ከነዛ ካልተለመዱ ምልክቶች አንዱ የቁስል ማለት ነው። ቁስልና እብጠት በምላሳቸው ላይ መታየት ነው። እና ይሄም በዚህ ሳምንት በሳይንሱ ዓለም የተገኘ ስለ ኮሮና ቫይረስ አዲስ መረጃ ነው ማለት ነው። ወደ ሶስተኛ መረጃ አልፋለሁ ተመልካቾች። የሶስተኛው መረጃ ደግሞ እንግዲህ በስፋት በአለማችን ላይ ብዙ ሰዎች እንግዲህ በተለዩ ደግሞ ባደጉ ሀገራት ብዙ ሰዎች ቫክሲን እየወሰዱ ይገኛሉ። ብዙ ክትባቶችም በአለም ላይ ተገኝተው እነዚህ ክትባቶች ለኮሮና ቫይረስ መከላከል ሲባል ብዙ ሀገራት እየሰጡ ይገኛሉ ለዜጎቻቸው ማለት ነው። እንግዲህ ብዙ ሰዎች ይሄ በሽታ ይሄ ቫክሲን የተለያዩ ጉዳቶች ሊያመጣ እንደሚችል ብዙ ፍርሃት አላቸው። በተለይ ደግሞ በእኛ ሀገር የሚኖሩ ሰዎች
ከተለያዩ መረጃ በሚያገኙአቸው አንዳንድ በተሳሳቱ ያመለከከት መሆነ አንዳንድ ጊዜ ደግሞ የተዛቡ መረጃዎችን በማግኘት ይሆን ይሄ ቫክሲን ወይ ደግሞ ይሄ ክትባት በሰውነታችን ላይ የተለየ ነገር መካንነት ሊያስከትል ይችላል የሰውነትን የዲኤንኤ ወይ ደግሞ ዘረመልን ሊቀይር ይችላል የሎንግ ተርም የሆነ ደግሞ ረጅም ጊዜ የሚፈጅ ለሌላ በሽታ ሊያጋልጥ ይችላል የሚል የብዙ ሰዎች ወሬ የብዙ ሰዎች አንዳንድ ጊዜ ደግሞ በኮንስፓይራቶሪ እንደዚህ የሴራትን ተናዎች ላይ የተመሰረቱ መረጃዎች ይደርሷቸዋል አንዳንድ ጊዜ ደግሞ ሃይማኖትን መሰረት አድርጎ ብዙ ሰዎች ከሰይጣን እንደመጣ ቫክሲኑም ደግሞ ወይ ደግሞ የክፉ መንፈስ አሰራር እንደሆነ የሚረዱ ሰዎች አሉና ይሄ በተደጋጋሚ ስንናገር እንደነበረው እንደዚህ አይነት ነገር የለም ቫክሲን ማለት የተለመደ ስራ ነው ለብዙ በሽታዎች ዓለም ላይ ከዚህ በፊትም ለፖሊዮም ለተለያዩ ነገሮችም ቫክሲን ተገኝቶ ዓለም ላይ ችግር ያስከተሉ በሽታዎች በቫክሲን ወይ ደግሞ በክትባት ቆሟል ብዙ በሽታዎች ማለት ነው እንግዲህ በህፃናት ይያለንም የወሰድናቸው ቫክሲኖች ወይ ደግሞ ክትባቶች ለዛው በዚሁ መልኩ የተሰሩ ናቸው የኮሮና ቫይረስም አዲስ መሆኑም የተለየ ነገር ቢያረጋግም ግን ቫክሲኑ ወይ ደግሞ ክትባቱ የተለየ ነገር ለተለየ በሽታ ያጋልጣል የሚል ምንም አይነት ሳይንሳዊ መረጃ የለም ምን እንደዚህ አይነት ነገሮች ምንም አይነት ሳይንሳዊ መሰረት ያላቸው እውነት ነገሮች አይደሉም ስለዚህ ኮሮና ቫይረስ አግኝታችሁ ነው የሚባለው ሁላ እንጂ የኮሮና ቫይረስ ቫክሲን የተለየ በሽታ የተለየ ሰውነት ላይ የሚያስከትለው ምንም ነገር ቢያንስ እስካሁን ድረስ በሳይንስ የተረጋገጠ ነገር የለውም። እንዶም በደስ የሚለው ነገር ኮሮና ቫይረስ እንዲከላከሉ የተመረጡ እስካሁን ድረስ የተገኙ ክትባቶች ምንድናቸው? በተለየ መልኩ ሰዎችን የሚጎዱ አይደሉም። በጣም ጥቂቶች ናቸው የሳይድ ኢፌክት ወይ ደግሞ የጎንዮሽ ጉዳት እንኳን ያስከተሉ እስካሁን ድረስ ማለት ነው። በጣም ጥቂት በጣም ማይልድ የሆነ እስከ 48 ሰዓት ምናምን የሚቆይ አንኢዚነስ ወይ ደግሞ ትንሽ ዝም ብሎ የጥሩ ስሜት አይሰማኝም አይነት ነገሮች ናቸው በጥቂት ሰዎች ላይ የታየ ነገር ማለት ነው። ስለዚህ የዛን ይሄንን ክትባት መውሰድ ግዴታችን ነው። በእኛ ሀገር ደግሞ ደህነታችን እንኳን ካልከለከለን በስተቀር አግኝተነው ነው እንጂ ቫክሲን ምናልባት ኮሮና ቫይረስን ካለም ላይ ያጠፋ የሚችለው ሌላ ነገር ምንም ነገር እስካሁን ድረስ እንግዲህ ፕሩቭን የሆነ መንገድ የለም። ምናልባት ካልተገኘን ድረስ እንግዲህ ክትባቱ ነው። ክትባቱ ደግሞ ሁላችንም ወሰድ ነው የሚኖርብን። በዚህ ላይ የሚነዙ ወሬዎች ሃይማኖትንም ሆነ ሌላ ሴራትን ተናን መሰረት አድርጎ የሚወሩ ተቃራኒ ሐሳቦች ምንም አይነት ሳይንሳዊ መረጃም መሰረት ያደረጉ አይደሉም። እውነትነታቸው ይሄን ያህል ምንም ነገር ምንም መሰረት የለውም ማለት ነውና ከዚህ ጋር ታይዞ ምንድነው የእርጉዝ ሴቶች ምንም አይነት ችግር እንደሌላቸው ይሄንን ነገር ቢወስዱ የተለየ ችግር እንደማያስከትል የአሜሪካ የተላላፊ በሽታዎችና አለርጂ ተቋም ዳይሬክተር የሆኑትና በዚህ ጊዜ ደግሞ ኮሮና ቫይረስን ለመከላከል አሜሪካ መንግስት የሚያደርገውን እንቅስቃሴ የሚመሩት ዶክተር አንቶኒ ፋውቺ ተናግሯል ማለት ነው። ስለዚህ እርጉዝ ሴቶችም ያለምንም ስጋት ያለምንም ፍርሃት የኮሮና ቫይረስን በሽታን የሚከላከለውን ቫክሲን ወይ ደግሞ ክትባት መውሰድ እንደሚችሉ በሳይንስም ምንም አይነት ጉዳት እነሱ ላይም በልጃቸው ላይም እንደማያደርስ የተረጋገጠ ነገር እንደሆነ በቅርቡ ተናግሯልና ስለዚህ ኮንሲደር ተደርጎ ነው እንደዚህ ነገሮች የሚሰሩት። ስለዚህ እስካሁን ድረስ ባለው መረጃ ቢያንስ እስካሁን ድረስ ባለው መረጃ በእርጉዝ ሴቶች ላይ የሚያስከትለው ምንም አይነት የተለየ ጉዳት እንደሌለ ነው ማለት ነው እስካሁን ድረስ ያለው መረጃ። ሌላ ብዙ ሰዎች እኔንም የሚጠይቁኝ ብዙ ሰዎችንም ደግሞ የሚጠይቁት አንድ ነገር አለ። ማስክ ስናረግ ደብል ማስክ ብናረግ ችግር አለ ወይ የሚል ነው። ምንም ኮመን ሴንስ ነው ይሄ። ብዙ የተለየ ምንም ችግር የለውም። መተንፈስ እስከቻለን ድረስ ምቾታችንን እስካልነሳን ድረስ በንጽህና እስከተበቅነው ድረስ ያን ያህል ደግሞ ራሳችንን በጣም ካላስቸገረን በስተቀር በድርብ የሆነ ማስክ ማድረግ ጥቅም እንጂ ምንም አይነት ጉዳት የለውም። ምናልባት ደግሞ በአንድ ማስክ ከምንከላከለው በላይ ኮሮና ቫይረስን እንግዲህ ሊከላከል ይችላል ማለት ነው። ስለዚህ ያን ያህል የተለየ ነገር አያስከትልም፣ ጉዳት የለውም። ምናልባት የተለየ ጥቅም ካለው በስተቀር ማለት ነውና ደብል ማስክ ማድረግ ጥሩ ሊሆን ይችላል። በዚሁ ወደ ረዘም ላለ ጊዜ ወደ ማውራው ጉዳይ ልለፍ። በእኛ ሀገር እንግዲህ በዚህ በ2013 ምንድነው ምርጫ ይደረጋል። ምርጫ ሲደረግ እንግዲህ ብዙ ሰዎች እንቅስቃሴ ያደርጋሉ። በአለም ላይ በጣም ብዙ ሀገሮች በኮሮና ቫይረስ ምክንያት ምርጫቸውን አራዝመዋል፣ የኛን ሀገር ጨምሮ ማለት ነው። የኛ ሀገር ምርጫ በ2012 ነበር መደረግ የነበረበት፣ በኮሮና ቫይረስ ምክንያት ነው የተራዘመው።
በዚህ አመት ደግሞ የጤና ሚኒስቴር ባወጣው መረጃ መሰረት ኮሮና ቫይረስ ስጋትም የዓለም ስጋትም ሆኖ እንኳን ማይቀር ሁሉም ነገሮች በቁጥጥር ስር ተደርገው ያ ማለት የኮሮና ቫይረስን ለመከላከል የሚጠቅሙ መንገዶችን ተከትለን እርምጃዎችን ሁሉ ወስደን ጥንቃቄዎችን ሁሉ አድርገን ካደረግን ማድረግ እንችላለን ካለ በኋላ የኛ ሀገር መንግስትም የምርጫ ቀነ ቀጠሮ ይዟል በቅርብ ጊዜ እንደሚደረጉ ነው የሚታሰበው በአራት ወይ ሶስት ወር ጊዜ ውስጥ ማለት ነውና በዚህ ጊዜ በእነዚህ አይነት ጊዜያት ማድረግ ያለብን ነገሮችስ ምንድናቸው? በጤና ሚኒስቴርም ሆነ በእንግዲህ በጤናው ማህበረሰብ የሚባለው ነገር ምንድነው? ምንድነው ማድረግ ያለብን? እስከ አሁን ድረስ ባለው እንግዲህ በተለያዩ ሀገሮችም የተደረገው ተመክሮ እንደሚያሳየው ቮቲንግ ወይ ደግሞ ምርጫ የሚካሄድባቸው ሁኔታዎች የቅድመ ምርጫ የምርጫ ጊዜና የድህረ ምርጫ እንቅስቃሴዎች ይኖራሉ። የምርጫ ዘመን ላይ ማለት ነው በፖለቲካ እንቅስቃሴ አንዱ ምንድነው? የራሊዎች ናቸው ወይ ደግሞ የድጋፍ መሆነ የተቃውሞ ሰልፎች ወይ ደግሞ ያ መሪ የፖለቲካ መሪ በተገኘባቸው መድረኮች የሚናገረውን ነገር ለመስማት ለመደገፍ ለመቃወም የሚመጡ ተሰብሳቢ ዜጎች እነሱ እንግዲህ ብዙ ሰዎችን አንድ ላይ ያመጣል ማለት ነው። ያ ማለት ምንድነው? ለኮሮና ቫይረስ አጋላጭ ሁኔታዎች ናቸው። ብዙ ሀገራት በዚህ ዘመን 2020 2021 ምርጫቸውን ያደረጉ ሀገራት በጣም ጥንቃቄ ያደርጉ የራሊ መጠናቸውን ቀንሰው ያ ማለት ሰልፋቸውን ቀንሰው የድጋፍም ሆነ የተቃውሞ ሰልፋቸውን ቀንሰው ነው ይሄንን ነገር በጣም ከቁጥጥራቸው ውጪ እንዳይሆን አድርገው ምርጫቸውን ያካሂዱት ማለት ነው። ስለዚህ ቅድመ ምርጫ ላይ የሚደረጉ እንቅስቃሴዎች ያ ማለት የተቃውሞም ሆነ የድጋፍ ሰልፎች በርግጠኝነት ለኮሮና ቫይረስ እንደሚያጋልጡ ምንም ጥርጥር የለው። ያ ማለት ለምንድነው ብዙ ሰዎች አንድ ላይ ይመጣሉ ማስክ ማድረጋቸው ዝቅተኛ ቻንስ ነው ያለው በተለይ በእኛ ሀገር በተለይ ደግሞ በክፍለ ሀገር ላይ ያለን ወገኖቻችን ማለት ነው። ያ ማለት ማስክ ማይደረግ ከሆነ ብዙ ሰዎች ላይ አንድ ላይ የሚመጡ ከሆነ በሽታው ከሀገራችን እስካልጠፋ ድረስ ምንም የተለየ ነገር የሚመጣ ነገር የለም። ኮሮና ቫይረስ መያዝ በማህበረሰብ ውስጥ በበለጠ መልኩ የቫይረሱ ስርጭት መጨመር እስካሁን ድረስ ያለው የሆስፒታል አቅማችንን በበሽተኞች በዚህ በኮሮና ቫይረስ በታመሙ ሰዎች በኦቨርዌልም ማድረግ ወይ ደግሞ እነሱን ማጥለቅለቅ ነው የሚሆነው። ምንም የተለየ ነገር የለውም። ይሄ ምንም ማጂክ አያስፈልግም። ስለዚህ በእኛ ሀገርም የድጋፍም ሆነ እነዚህ የተቃውሞ ሰልፎች ቢገቱ የተሻለ ይመስለኛል። እኔ በመንግስትም ሆነ በተቃዋሚ ፓርቲዎች የሚደረጉ ስብሰባዎች ሰልፎች አይደለም ስብሰባም ይደረጋል የተለያዩ መድረኮች ይዘጋጃሉ። መድረኮቹ ጥንቃቄውን መሰረት ያደረገ ጥንቃቄውን ግንዛቤ ውስጥ ያስገባ እንቅስቃሴ ማረጉ ከሆነ በሱም ለኮሮና ቫይረስ እንደሚያጋልጥ ምንም ጥርጥር የለው። ሌላው እንግዲህ የቤተክርስቲያን እንቅስቃሴ ነው ወይ ደግሞ የቸርችና የሃይማኖት ቤቶች በአጠቃላይ መስጊድን ጨምሮ ማለት ነውና እነዚህ ቦታዎች እስካሁን ድረስም እንግዲህ የሚያረጉት ጥንቃቄ ኖራል ቢያስባለው እንግዲህ ስለዚህ ጥንቃቄ እንዳይለየን ነው። ዩኒቨርሲቲዎች ትምህርታቸውን እየጀመሩ ይገኛሉ። እነዚሁም ደግሞ እንግዲህ ያቋረጡ ሰዎች እንግዲህ ትምህርታቸውን ያቋረጡ ዩኒቨርሲቲዎች እንግዲህ በቅርብ ጊዜ ይጀምራሉ። ኤግዛም የተሰሩ ዩኒቨርሲቲ 12ኛ ክፍልም ደግሞ ወደ ዩኒቨርሲቲ ይሄዳሉ እና እነዚህ ነገሮች ግንዛቤው ስናስገባ በምርጫ ዘመን በሚቀጥሉት 3 ወራት ኢትዮጵያ ውስጥ ሊመጣ የሚችለው እንግዲህ ሊጨምር ይችላል የኮቪድ መጠን ማለት ነው እስካሁን ድረስ ከነበረው ምንድነው እናቋለን ምን ያህል ህዝባችን ምን ያህል ጥንቃቄ እንደሚያደርግ ሁላችንም ምን ያህል ጥንቃቄ እንደምናደርግ እናቋለን። መንገድ ላይ ማስክ የሚያደርግ ሰው በጣም ቀንሷል ሲግኒፊካንትሊ በሚታይ መልኩ። ስብሰባዎች ይደረጋሉ ሰልፎች ይደረጋሉ። ስለዚህ ማለት ነው እንግዲህ ሰልፍ የሚደረግ ከሆነ የተቃውሞ ሆነ የደጋፍ ሰልፍ በመንግስትም በተቃዋሚ የሚደረግ ከሆነ የኮሮና ቫይረስ ስርጭት መጨመሩ ምንም የሚካድ ነገር አይደለም። ምንድነው ታዲያ መደረግ ያለበት? ምንም አይነት እንቅስቃሴ አይደረግ እንዳይባል ምርጫው ረድ ይተወሰናል። ስለዚህ ስናደርግ በተቻለ መጠን ደጋፊዎቻችንን የምናገኝበት መንገድ የተለየ ነገር ቢኖር አሁን በዚህ ዘመን የሶሻል ሚዲያ እንቅስቃሴ አለ ሁሉም ኦፊሻል ፔጅ ቢከፍት ምንድነው ችግሩ? ከደጋፊዎቻቸው ጋር ቢገናኝ
ያ ማለት እንግዲህ ሁሉንም የአገራችንን ህዝብ ያዳርሳል ወይ ብትሉኝ ምንም ትርትር የለውም። ይሄ ካሰበታቸው ነው የፌስቡክም ሆነ የሌሎች ሶሻል ሚዲያ እንቅስቃሴዎች በጣም ውስን ከመሆናቸው የተነሳ ኢፌክቲቭ አይሆኑም። ግን ደጋፊዎቻችንን ምንቀሰቀስበት ወይ ስብሰባዎቻችንን ምናደርግበት ወይ የድጋፍም ሆነ የተቃውሞ ሰልፎችን ምንጠራበት ምክንያትም ሆነ እነሱ ነገሮች የሚደረጉበት እንቅስቃሴዎች በተቻለ መልኩ የኮሮና ቫይረስን ምንከላከለበትን ጥንቃቄ እንዲያደርግ ህዝባችንን መምከር መቻል አለብን። ማናችንም ፖለቲከኞች ማለት ነው። ዞሮ ዞሮ ይሄን ሀገር ነው ምንመራው። ዞሮ ዞሮ በዚህ ሀገር ላይ ነው ስልጣን ምንይዘው የዚህን ሀገር ኢኮኖሚ ለመለወጥ ነው ለፖለቲካ ስልጣን ምንወዳደረው። ስለዚህ በተቻለ መጠን የኮሮና ቫይረስ እንዳለ ባንረሳ ቢያንስ ጥሩ ይመስለኛል እኔና በኋላ ላይ የዚህ ሀገር ችግር የሁላችንም ችግር ነው የሚሆነው። ቢያንስ አሁን ኮሮና ቫይረስ አይሄድም በቅርብ ጊዜ የሚሄድ ነገር አይደለም። ታዳጊ ሀገሮች ደግሞ ቶሎ የቫክሲኑን ወይ ደግሞ የክትባቱን ነገር ላናገኝ እንችላለን። ምናገኙም ደግሞ ጊዜ ይፈጅብናል እኛ ምክንያቱም ፋሲሊቲያችን ለዛ በጣም የተመቻቸ ነገር ስላልሆነ ማለት ነው። ስለዚህ እስካሁን ድረስ ማወቅ ያለብን የኮሮና ቫይረስ በቅርብ ጊዜ ከአፍሪካ በአጠቃላይ ከኢትዮጵያም ጨምሮ ማለት ነው በቅርብ ጊዜ መጥፋቱ እድል ዝቅተኛ ነው በጣም። ስለዚህ ህዝባችን ጥንቃቄ እንዲያደርግ ማድረግ አለብን። ህዝባችን ጥንቃቄ እንዲያደርግ የሚጋብዙ ነገሮች ምርጫን ተያይዞ የሚከተሉ ነገሮች ማለት ነው። በድህረ ምርጫም በምርጫ ጊዜ የሚደረጉ ሰልፎች፣ ምርጫ ኮሮጆ ውስጥ ድምጻቸውን ለመስጠት የሚሄዱ ሰዎች ሰልፎች፣ ፎር ዛት ማተር እንግዲህ ከድህረ ምርጫም ደግሞ የሚሆኑ ነገሮች ሁሉ፣ ሌሎች ማህበራዊ እንቅስቃሴዎች፣ የትራንስፖርት ሆነ የስራ ቦታ፣ ሁሉም ስብሰባዎች የኮሮና ቫይረስን ስርጭት የምንገታባቸውን እንቅስቃሴዎች እና እርምጃዎች የምንወስድበት እንዲሆኑ ነው የኔ ምክር ማለት ነው። እንግዲህ ተመልካቾች የተለያዩ አዳዲስ መረጃዎችን ያጋራሁበት እንዲሁም ደግሞ ምርጫን ተከትሎ ከምርጫ ጋር ተያይዞ በእኛ ሀገር ልንወስዳቸው ስለሚገባ እንቅስቃሴዎች ኮሮና ቫይረስን ለመከላከል ማለት ነው ያጋራሁበት የዛሬው ፕሮግራሜ በዚህ የሚያበቃ ይሆናል። ሳምንት በሌላ ፕሮግራም እስክንገናኝ ሰላም። We'll be right back.